እሺ ምርጫውን በተመለከተ የመከላከያ እንደዚህ ሚሊታሪው ከሰኔ ያው መስከረም 30 በኋላ ገመንግስቱ ስለማይሰራ ችግር ይፈጠራሉ የሚሉ ሐሳቦች ህብረተሰቡ ውስጥ ስለነበሩ ምንም ችግር እንደማይፈጠር አስረግጦ መግለጫ ሰጥቷልና ይሄን ነገር ምን ይላሉ? ይሄ የሚሊታሪ ወይም ደግሞ የመከላከያስ ጉዳይ ነበር ወይ ጣልቃ ገብቷል በደንብ ህዝቡ እርግጠኛ እንዲሆን መግለጫው ላይ ተናግሯልና ስለሱስ ምን ይላሉ? የሀገራችን ህገ መንግስት አንቀጽ 87 ዝባር 5 ግልጽ ያደርጋል። የመከላከያ ኃይሉ ከፖለቲካ ወገንተኝነት ከፖለቲካ ፓርቲዎች ነው የሚለው እንደው ከፖለቲካ ፓርቲዎች ወገንተኝነት በነጻ ኢምፓርሻል በሆነ መልኩ ኃላፊነቱ ሊወጣ ይላል። የተሻሻለው የመከላከያ ማቋቋሚያ አዋጅ 1100 መግቢያው ላይ ፕሪአምብሉ ላይ መከላከያ ከፖለቲካ ፓርቲዎች ወገንተኝነት የነጻ ተቋም ነው ይላል። ይሄን በመመስረት አሁን ያደረገን ያለው በፖለቲካ ድርጅቶች መካከል ያደረገ ያለ ክርክር ነው። ክርክሩ ደግሞ በህገ መንግስት ላይ ያደረገ ያለ ክርክር ነው። በዚህ ክርክር ደረጃ የመከላከያ ጀነራል ሊገባ የሚጋብዝ ምንም ጉዳይ የለውም። የፖለቲካ ፓርቲዎች ጉዳይ ስለሆነ ብልጽግና ባንድ ወገን ተቃዋሚ በሌላ ወገን ሆነን እየተከራከረን ነው። ስለዚህ ጀነራሉ የተናገሩት ንግግር ትክክለኛ አይደለም። በህገ መንግስታዊ የተሰጣቸው ስልጣንና ኃላፊነት ጥሶ የመጣ ነው። ይሄ ደግሞ መዘዝ አለው። ይሄ መጥፎ መዘዝ ይኖረዋል። ከዚህ በፊት ስለሆነ እንደነበረ ተቃውሞ በመናደርግበት ወቅት ራሱ መከላከያን ወደ ጎን ነይተው ነው ታርጌት አደረግ ነው። ምክንያቱም ህብረ ብሔራዊ መከላከያ ከመሆኑ አንጻር የፖለቲካ ሽኩቻ ውስጥ ምን ከተው ከሆነ ለሀገር በጣም ወሳኝ የሆነ መሰሶ የሆነን ተቋም ወደ ወዲህ ምን ጎትተው ከሆነ ችግር ይፈጠራል። እዚህ ላይ መጠንቀቅ አለባቸው። በቅርብ ከነበረው ታሪክም መረዳት አንዱ ለምሳሌ ህወሓት ያደግም የሚኮነንበት ደርግ ሲወርድ የነበረው መከላከያ ሰራዊት የደርግ ሰራዊት ብሎ መበተኑ የሀገርን የመከላከያ አቅም ኢንስቲትዩሽናል ሚሞሪ ያዳከመ ነው የሀገርን ተቋም ያዳከመ ነው ተብሎ የሚተቸው። ያን ማድረግ ለኢህአዴግ ታማኝ የሆነ ጦር ለመመስረት ስለተፈለገ ያለው ጦር ፈርሶ አዲስ ተመሰረተ። ህወሓቶችም መከላከያን ተቆጣጥረው ሄደው መከላከያው ከህወሓት ጋር እየተመሳሰለ እንዲሄድ ተደረገ። ስለዚህም ህዝብ በተቋም ላይ ያለው በመከላከያ ተቋም ላይ ያለው አመኔታ እንዲሸረሸር አደረገው። መጨረሻ ላይ ግን እነ ሳሙራና እነ ሳአረ ጀነራል ሳሙራና ሳአረ ትክክለኛ እርምጃ ነው የወሰዱት። ትዝ ይለኛል ክርክር ነበር በመከላከያ ውስጥ በተለይ በህወሓት ከትግራይ በመጡ ጀነራሎች መካከል። የህዝቡ አመጽ እየጨመረ ሲመጣ የተወሰኑ ሃርድላይነርስ ምንላቸው ጀነራሎች መከላከያ ጣልቃ መግባት ኃይለ ማርያምና ኢህአዴግን ስርዓት ሲቪላዊ አስተዳደር በማስወገድ በመከላከያ ያስተዳደሩ የቡድናቸውን የበላይነት ማቆየት የሚፈልጉ ጀነራሎች ነበሩ። ከደህንነቶች ጋርም ሆነው ጀነራል ሳሙራና ነሳአረ ግን ኖ ይሄ ለሀገር ብቻ ሳይሆን መከላከያን ራሱ ሊያፈርስ ስለሚችል የፖለቲካ ሽኩቻው ይቀጥል እኛ ግን ከዳር ሆነን ሴኩሪቲ ያስጠብቀን እንሄዳለን ብለው ታሪካዊ እርምጃ ነው የወሰዱት። ያን ቢያደርጉ ኩዴታ ማድረግ ይችሉ ነበር። የህዝብ አመጽንም በተወሰነ ደረጃ ለማድከም ሊችሉ ይችላል። አልቲሜትሊ ግን ስርዓቱን ከመፈረካከስ አያድኑትም። ኢንፋክት የኢህአዴግ መፈረካከስ የመከላከያ መፈረካከስ መጥቶ በመከላከያ ውስጥ ችግር ሊፈጥር ይችል ነበር። ባለፉት ሁለት አመታት ብዙ ቀውስ ሲኖር አብዛኛውን ስራ ሲሰራ የነበረው መከላከያ ነው ተጠብቆ ስለቆየ። ለዛ እኮ ነው ዛሬ ጀነራል ሳሞራ በክብር ተሸኝቶ ያለ ፍርሃት በክብር
እዚ ከተማ ሲኖር ያን ግዜ አጅቴት ያደረጉ ብሎ ያደረጉ ሰዎች ተደብቀው ያሉት ሳረ ጀነራል ሳረ እኮ ሲሞት ህዝብን ባየተራጨ የቀበረው ስለተገደለ እኮ አይደለም ለሀገር ትልቁ ለታ ስለዋለ ነው አሁንም ቢሆን ጀነራል መኮንኖቻችን አማራሮቻችን የወታደራዊ አማራሮቻችን የፖለቲካ ሽኩቻ ውስጥ በእኛና በገዢ ፓርቲ ውስጥ የሚደረግ ክርክር ውስጥ ጣልቃ መግባት የለባቸው ተቋሙ መጠበቅ መቻል አለበት የፖለቲካ ድርጅቶችም መከላከያን ወደ ጫወታ ማስገባት የለብንም እኛ አሁን የዛ ቀን ስንል የነበረው መከላከያ በሲቪሊያን እንዲመራ የሚያደርገው ህገ መንግስቱ ነው በህገ መንግስቱ መሰረት ስልጣን ያዘ የሲቪል አመራር ካለ መከላከያው መታዘዝ ግዴታው ነው በህገ መንግስቱ አካሄድ ስልጣን ያላዘ የሲቪል አመራር ካለ መከላከያው ብቻ ሳይሆን ሌላው ሴኩሪቲ ቢሮክራሲውም ላይታዘዝ ይችላል መከላከያውን ፕሮቴክት ለማድረግ ነው ያንስና ነገር ስንናገር የነበረው በመከላከያና በሲቪል አመራር መካከል ያለው ግንኙነት እንዳይበላሽ ነው ስንል የነበረው አሁንም ቢሆን ሊታረም ይገባል ጀነራል መኮንኑ መከላከያው የሀገር ጠባቂ ነው የህዋቶች አመራሮች ያጠፉትን ዛሬ መደገም የለበትም ዛሬ ደግሞ ስተት ለማፈጸም እድሉም የለም ስለዚህ በተቻለ መጠን መኮንኖቻችን የፖለቲካውን ጫዋታ ለኛው ቢተው የተሻለ ነው ባይ ነኝ እሺ ስለአባይ ጉዳይ ነው እንግዲህ ሌላው በጣም ሀገራዊ ጉዳይና ይሄን በተመለከተ ደግሞ የሀገርን ጥቅም አሳልፈው የሚሰጡ ሰዎች አሉ ለዛ ነው ግብጽ የምትጠነክረው አለመስማማታችንን አይታ ነው እንደዛ ያደረገች ያለችው የሚሉ ሐሳቦች አሉ ጠቅላይ ሚኒስትሩም ደግሞ በንግግራቸው ላይ ባንዳዎች አሉ የሀገርን ጥቅም አሳልፈው የሚሰጡ ብለዋል ቃል በቃልና ይሄ እንደዛ አድርገው እነት የሀገሪቷን ጥቅም አሳልፈው የሚሰጡ ፓርቲዎች ወይ ደግሞ አካላት አሉ ብለው ያምናሉ እርሶስ ደግሞ እንደ ግለሰብ በአባይ ላይ ያለው ተቋም ምን ይመስላል በአባይ ላይ ያለው ተቋም ወጣቶኛ የጻፍኳቸውን ነገሮች ማየት ያስፈልጋል አይደለም ዛሬ ሽበት ካወጣና ከተረጋጋን ታይና አዎ ከ11 አመት በፊት የጻፈው በዛ ዘመንም ከነመለስ ጋር ከፍተኛ ጠብ ውስጥ በነበረበት ወቅት በብሔራዊ ጥቅም ጉዳይ ላይ ልዩነት ኖሮ ነው ያቀም ዝርዝር ያስፈልግም በዛ ግዜም ሳይቀር ከኢትዮጵያ መንግስት ጋር በናይል ጉዳይ ላይ አብረን ሰርተናል ወደፊትም እንሰራው ይሆናል ማንም የሲሪየስ የሆነ የፖለቲካ ኃይል በእንዲህ አይነት ጉዳዮች ላይ ከልዩነት ያለው የማይመስለኝም ግን አልሲሲም አብይም ጉዳዩን ለውስጥ የፖለቲካ ፉትቦል ሊጫወቱት እየፈለጉ ነው የግብጹ መሪም ውስጥ ያለውን ተቃዋሚ ለማፈን ስለሚፈልግ ይሄን ሌላ አጀንዳ ህዝቡ ረስቶ ውሃው ላይ ብቻ እንዲያነጣጥር ይፈልጋል ይሄን በየጊዜው ከፍ ከፍ ያደርጋዋል አብይም የልክ ከዚህ በፊት እና የነበሩ ሰዎች እንደሚያረጉት ልክ እንደ አልሲሲ ተቃዋሚው ላይ ለማነጣጥር ይፈልጋል ይሄ ጉዳት እንጂ ጥቅም የለው ውሃው እቺ ሀገር እንድታርከ ተፈልገ አንፌር ነው የግብጽ ፖዚሽን ኢኩዊታብል የሆነ ፈታዊ የሆነ የውሃ ክፍፍል ማምጣት መቻል አለበት ግን መስታወት ውስጥ የሚቀመጥ ሰው ድንጋይ አወረውርም ይባላል ሊጠነቀቁ ይገባል ብልጽግናዎች እዚህ ችግር ውስጥ አሁን ችግር ውስጥ የከተቱ እነሱ ናቸው ግብጽ ላይ ሄዶ ቃል ይገባላቸው መራራ ጉዲና አይደለም ራሻ ሶሺ ላይ ሄዶ በዚህ ሀገር ፖሊሲ በዚህ ሀገር የውጭ ጉዳይ ፖሊሲ ሆኖ ማያቅ ግልጽ የሆነ ስህተት የፈጸመው ዳውድ ኢብሳ አይደለም አብይ ራሱ ነው ሄዶ የዓለም ባንክና የአሜሪካ በግልጽ ወገንተኛ እንደሆኑ ከኃይለ ሥላሴ ጊዜ ጀምሮ የምናውቀው ሆኖ ሳለ እነሱ አደራዳሪ ሆኖ እንዲገቡ ያደረገው ራሱ ነው ትልቅ ስህተት ነበረ ተረጋግቶ ነባር ዲፕሎማቶችን ቢያወያይ ኖሮ ነባር አመራሮች ጋር ቁጭ ብሎ ቢመክር ኖሮ ይሄን ስለታ አይፈጸምም ይሄ ስለ ተፈጸመ እንደ ተፈራው የተዘጋጀው የስምምነት ሰነድ ኢትዮጵያን የሚጎዳ ሆኖ ተገኘ
በስንት ርብርብ ዛሬ እነሱ የሚከሷቸው ሰዎች ሳይቀሩ በተሳተፉ በርብርብ ኢትዮጵያ ከዛ ድርድር እንድትወጣ ተደረገ። ከዛ ወዲህ ተቃዋሚው ኮያለ ያለው በዚህ ጉዳይ ላይ የጋራ አቋም ነው ሊወረድ ቢገባው ለውስጥ የፖለቲካ ፍጆታ መጠቀም የለብንም ተብሏል። ስለዚህ እኔ አስተቱን የፈጸሙት ራሳቸው ናቸው። ያን ስተት ራሱ አምነው ደግሞ ወደኋላ ተመልሰዋል። ለዚህ አብራቸው አብረናቸው እንቆማለን። ከዛ ወጪ ግን የሀገርን ጥቅም የሚጎዳ የውስጥ ክፍፍልን የሚያባብስ ዘመቻዎች ማንንም አይጠቅሙም ሀገር ከመጎዳት ወጪ። ጥሩ ወደ መጨረሻ ሐሳቤ መጥቻለሁና ከሌላ ፓርቲዎች ጋር ማለት ከኦሮሚያ ክልል ውስጥ ከመንቀሳቀሱት ውጪ ከሌላ ክልል ካሉት የፖለቲካ ፓርቲዎች ጋር እንደሚሰሩ በተለያዩ ጊዜያት ገልጸዋል። እሱንም የሚመስል አቋሞትን እያንጸባረቁ ነው ያሉትና ግን አንዳንድ በጣም መሰረታዊ የሆኑ ልዩነቶች አሉ። እነሱን እንዴት ነው አጣጥመው የኦሮሞንም ህዝብ ሳይጎዳ ጥያቄ ፍላጎት ሳይጎዳ የነሱንም ፍላጎቶች ሳይጎዳ አጣጥመው አብሮ መስራት የሚቻለው እንዴት ነው ብለ ያስባሉ? አብሮ መስራት እንግዲህ በተለያየ ደረጃ ሊሆን ይችላል። የተለያዩ ፖለቲካ አደረጃጀቶች የቆሙላቸው አላማ አለ። ከዚህ አላማ ውስጥ በተለያየ ደረጃ የሚያስማሙ ይኖራሉ። ለምሳሌ እዚህ ሀገር ያለው ሁሉም የፖለቲካ ተቃዋሚ ድርጅቶች የሚስማሙበት ነገር አለ። ነጻ ፍትሃዊና ፎክር ያለበት ምርጫ እንዲካሄድ ይፈልጋሉ። ሰው እንዳይታሰር ሰው እንዳይገደል ይፈልጋሉ። ስለዚህ ነጻ ፍትሃዊና ፎክር ያለበት ምርጫ እንዲካሄድ የፖለቲካ መዳሩ እየሰፋ እንዲሄድ ምንም እንኳን የተለያየ ፖለቲካ አይዲዮሎጂ ቢኖረንም በዚህ ላይ ተስማምተን የጋራ አቋም ይዘን ገዢው ፓርቲ ላይ ጫና እየፈጠርን ምንሄድበት እድል ይኖራል። ምንም ልዩነት ካለን ድርጅቶች ጋር እዚህ ላይ እንስማማለን። ከዛ አልፎ ደግሞ ወይ በተመሳሳይ ክልል ኦፕሬት የሚያደርጉ ወይ ደግሞ የፖለቲካ አላማቸው አጀንዳቸው አንድ አይነት የሆነ ፎርማልም ሆነ ኢንፎርማል ኮአሊሽን ጥምረት መፍጠር ይሰራሉ። ስለዚህ የተወብሩ ደረጃ ይለያያል ማለት ነው። ካንዳንዱ ጋር በጣም ኦፕሬሽናሊ አብረሽ መስሪበት ሁኔታ ሊፈጠር ይችላል። ካንዳንዱ ግን ጊዜያዊ በሆነ መልኩ ጠባብ የፖለቲካ አላማን ውስጥ የፖለቲካ አላማን ለማሳካት አብረሽ መስሪበት እድል ይኖራል። ስለዚህ በሁሉም ደረጃ ላይ ከሁሉም ድርጅቶች ጋር ጥሩ ግንኙነት ያለን ከሁሉም ድርጅቶች ጋር በተለያየ ደረጃ ተባብረን እየሰራን ያለነው። እሺ አሁን በነበረን ቆይታ ውስጥ የተረዳሁት ነገር አቶ ጃር መሐመድ ላፕቶፖቱን መልሰው መቀበሎት አይቀርም ይመስለኛል። አሁን ያሉ ያሉት ነገር ወደ ትግሉ እየተመለስን ነው ሚል አይነት ሐሳብ ያየው ነው ያለሁትኝና አሜሪካ ነገር ያሉ ይሰሩ የነበሩትን ስራ ሞቢላይዝ ዳርገው የሚጀምሩ ይመስሎታል? በሱን ጠብቆት ወይስ በተለየ ይታል? ላፕቶፑ ባዳራ ነው የተሰጠው። ባላደራውም አደራውን ይበላ አይመስለኝም። ስለዚህ ሌላ ላፕቶፕ ገዝቻለሁ። ያው ያኛው ባደራ አለ አደራ የተሰጠው ግለሰብ እና አካል ይሰራበታል። የተመለሰን ወደ ድሮ ስልጣን እንመለሳለን። ስራዎች ግን እንሰራለን። የድርጅት ብቃት መገንባት ስራ በስፋት እንሰራለን። ገፍቶ ሲመጣ እንከላከላለን። ስራዎችን ወደፊትም ጠንክረን እንሰራለን። እየሰራንም ነው። ባለፈው አንድ አመትም ሁለት አመትም ዝም ብለን አልተኛንም። ህዝባችንን ከቀበሌ እስከ ላይ ድረስ እናደራጅ ነበር። በደንብ አደራጅተናል። ለዚህ ነው ሙሉ ኮንፊደንስ አለን። እንደሚታሰበው ከዚህ በፊት እንደሚታሰበው ወይም ደግሞ እነዚህ እንዳሳደጊዎቻቸው ህዝብን ለመበደል ያደረጉት ሙከራ እንዳይሳካ የሚያስችል ሀገሪቷንም ለማሻገር የሚያስችል በቂ ብቃት አለ ኦሮሚያ ውስጥ። ስለዚህ ስልቶች ይለያያሉ፣ ግን አላማችን it remains the same። አላማችን ቋሚ ነው። በሀገራችን ውስጥ ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ ስርዓት እንዲመሰረት ሌት ተቀን ተክተን እንሰራለን። ያን ለማሳካት አንዳንዴ ሞቅ አንዳንዴ ቀዝቀዝ እያለ ስልታችንን ይለዋወጠን ምን ሄድበት ይሆናል። ይሄ ቁርጠኝነቱና ዝግጅቱ አለን።
እሱ የምክር ሐሳብ በመጨረሻ እንዲሰጡን ፈልጋለ ኦሮሚያ ውስጥ ያለው ሰላም ተጠብቆ ዜጎች በነጻነት እንዲኖሩ ምን መደረግ አለበት በፖለቲካው አንጻር እንደዚሁም ደግሞ የሀገሪቷ አጠቃላይ ሁኔታ ምን መሆን አለበት በፖለቲካው ብለው ያስባሉ የኦሮሞ ህዝብ በዱላ እንደማይሸማቀቅ ማመን ነው የሚያስፈልገው የኢትዮጵያ ህዝብ ከንግዲህ በኋላ አምባገነን ለመሸከም የሚያስችል ጫንቃ የለውም ጫንቃው ተመላልጦ ቆስሏል ገና አስተነኪው ይደነብራል ከዚህ አንጻር ለሁሉም መከራ እንፈልገው ከዚህ በፊት ተሰርቶ ያልተሳካን በአዲስ መልኩ መሞከር አስፈልግም አንስታይን የሚለው ነገር አለ insanity is doing the same thing again and again expecting different results እብደት ተመሳሳይ ነገር ደጋግሞ መስራት የተለየ ውጤት መጠበቅ ነው ኦሮሚያ ውስጥ በተለይ ኦሮሚያ ውስጥ በደም መማቀው ክልል ስለሆነ ከንግዲህ በኋላ በሴኩሪቲ ኃይል በመግደል በማሰር በማፈን ህዝብን ማስተዳደር አይቻልም ህዝብን ማስተዳደር የሚቻለው በሰላም በመወያየት የህዝቡን ፍላጎት በማዳመጥ የህዝብን ለእልና በመቀበል ብቻ ነው ሰላም እያደፈረሰ ያለው ድሮም ከንጉሱ ጀምሮ በንጉሱ ዘመን ነው ያ ባሌን ከስካሴ የነበረው በንጉሱ ዘመን ነው የመጫቱ ለማንከስካሴ የነበረው ድሮም ቢሆን ትግሉን የወለደው የመንግስት ቆና ነው ዛሬም ቢሆን ኦሮሚያው ሰላም እያሳጣና ህዝቡን ወደ አላስፈላጊ እልህ እያስገባ ያለው የመንግስት አፈና ነው አፈናን አቆሙ ግድያን አቆሙ እስራትን አቆሙ ሀገር በስርዓት በሰላም እንድትመራ ከተፈለገ መፍትሄው ፖለቲካዊ እንጂ ወታደራዊ አይደለም ወታደራዊ ኃይል እየተጠቀሙ በሄዱ ቁጥር ፖሊስን እየተጠቀሙ በሄዱ ቁጥር የፖለቲካ ልዩነቶችም እየሰፉ እየከረሩ የጣውኔታውን እያወቁ ነው የሚሄዱት ወደዛ መመለስ አስፈላጊ ነው ባይኔ እሺ ጅግ አድርግ ያመሰግናለሁ ለቆይታ አመሰግናለሁ ወደ ተመልካቾቻችን እንግዲህ ሐሳቦቻችንን እንደዚህም ቆይታችንን እንደተመለከታችሁት ነው ካቶ ጆዋር መሐመድ ጋር የነበረን ቆይታ ይሄንን ይመስል ነበር አብራችሁን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን እስከ ሳምንት መልካም ሳምንት ይሁንልን